በቅርብ ጊዜያት የኢትዮጵያን ሰላም የማይፈልጉ ኃይሎች ለበርካታ የንብረት ውድመትና የሰው ህይወት መጥፋት ምክንያት ሆነዋል በእነኚህ ኃይሎች ከወደሙ መሰረተ ልማቶች አንዱና ዋነኛው ደግሞ የትምህርት መሰረተ ልማት ነው በቅርቡ በትግራይ ክልል በህወት የጥፋት ቡድን ምክንያት ከትምህርት ገበታቸው የተነጠሉ ተማሪዎች ቁጥራቸው ጥቂት የሚባል አይደለም በዚህም መንግስት ወደ መልሶ ግንባታ ምራፍ ተሸጋግሯል ከመልሶ ግንባታ ምራፍ አንዱ የሆነው ትምህርት ቤት ሲሆን ትምህርት ሚኒስቴርም በዚህ ሂደት ውስጥ ትምህርት ለማስጀመር የሚያስችለውን ቅድመ ዝግጅቶች እያደረገ እንደሚገኝ በሚኒስቴሩ የትምህርት መሻሻል ዳይሬክተር ጀነራል አቶ ዮሐንስ ወጋሶ ለዋልታ ገልጸዋል የትምህርት መሰረተ ልማት አሁን ላይ ያሉበት ሁኔታ ምን ይመስላል የሚለውን ለይተናል መለየት ብቻም አደለም በአንዳንድ በተረጋጉባቸው አካባቢዎች ላይ መረጋጋት ባለበት አካባቢ ላይ ከህዝብ ጋር የመወያየት ስራዎች እየተሰሩ ይገኛሉ ለአብነት በመቀሌ ከተማ ለምሳሌ ብንወስድ ከህብረተሰቡ ጋር ተወያይተን መቼ ትምህርት መጀመር አለበት ትምህርት ለመጀመር ምን ያስፈልገናል ምንድን የወደመው ተጨማሪ እንደ ትምህርትኛ ምን ማድረግ አለብን መሰል ነገሮችን ከህብረተሰቡም ጋር ከሚመለከታቸው ባልደሻ አካላትም ጋር ውይይት ተካሂዷል በውይይቱ መሰረት እኛ የሪስፖንስ ፕላን አዘጋጅተናል ከዚህም በተጨማሪ ለትግራይ ክልል በል በልዩ ሁኔታ ከ78 ሚሊየን ብር በላይ በጀት ቡክ አድርገን ይሄንኑ እንዲጠቀሙ በጀት የማስተላለፍን ሁኔታ እየተሰራ ነው የሚገኘው አቶ ዮሀንስ አክለውም ከክልሉ አስተዳደር ጋር በመሆን በተሰራ ውጤታማ ማስራም በቅርቡ ትምህርት የሚጀመርባቸው ቦታዎች ይኖራሉ ብለዋል ከየካቲት አንድ ጀምሮ በተለይ በመረጋጋት በሚታይባቸው በዋና ዋና ከተሞች ላይ ትምህርት ለመጀመር የሚያስችል የቅድመ ዝግጅት ስራ እየሰራን እንገኛለን በትግራይ ክልል የሚገኙ የ12ተኛ ክፍል ተማሪዎችን ለመፈተን የሚያስችል የቅድመ ዝግጅት ስራ ለመስራት እየተሰራ ነው ተብሏል ትግራይ አካባቢ ያሉ የ12ተኛ ክፍል ተማሪዎች እነሱን ለማስፈተን የት ናቸው ያሉት የሚለውን ዳታ ለመሰብሰብ ሞክረናል እንግዲህ ከየጸጥታ ማስከበር ዘመቻ የህግ ማስከበር ዘመቻ ከመካሄዱ በፊት ምዝገባ ተካሂዶ ነበር ግን እነዚህ የተማሪዎች ምዝገባ ኪቶች እና መሰል ቁሳቁሶች በተፈጠረው አደጋ አንዳንዶቹ ስለወደሙ መልሶ የምዝገባ ኪቱን የማደራጀት ስራ ሰርተዋል ከዚህ በተጨማሪ በአምስት ሴንተሮች ተማሪዎችን በመሰብሰብ ፈተና ከመውሰዳቸው ከሁለት ሶስት ሳምንት በፊት እነዚህ አካባቢዎች ላይ ልጆቹን በማምጣት ልጆቹን አእምሯቸውን የማስተካከል የስነ ልቦና ድጋፍ የመስጠት ከታብሌት ማሽኑ ጋር እንዲለማመዱ ማድረግ ራሳቸውን ለትምህርት እንዲያዘጋጁ ደግሞ ማበረታታት የማበረታታት ስራዎችን ለመስራት የሚያስችል ሴንተሮችን ለይተናል በተመሳሳይም ጉልጉሙስ ክልል መተከል ዞን በቅርቡ በተከሰተው አለመረጋጋት ከትምህርት ገበታቸው የተነሱ መኖራቸውን አቶ ዮሐንስ ጠቅሰዋል በዚህም ከጸጥታ አካላት ጋር ትምህርት ማስጀመር የሚያስችሉ የቅድመ ዝግጅት ስራዎች በመሰራት ላይ ናቸው ብለዋል ያን አካባቢ የጸጥታ መዋቅሩ ነው አሁን ላይ እያስተዳደረ ያለው ስለዚህ ከጸጥታ መዋቅሩ ጋር በመሆንና ከሰላም ሚኒስትር ጋር በመተባበር የመጀመሪያ ስራችን ራፒድ አሰስመንት አሁን እየሰራነን ያለ ነው ትምህርት ቤቶች ተጎድተዋል ይባላል እንጂ ምንድን ነው የተጎዱት ሙሉ ለሙሉ ነው የፈረሰው ምን ያክል ነው የፈረሰው ለጥገና ምን ያክል ያስፈልገዋል መማሪያ ማስተማሪያ ክፍል መቀመጫዎች አሉ የሉም ኮምፒውተሮች አሉ የሉም ፕላዝማዎች አሉ የሉም መማሪያ ማስተማሪያ መጽሀፍቶች አሉ የሉም የሚለው ገና አልታወቅም ስለዚህ ይህንን የሚሰራ የአሰስመንት ቡድን ከአንድ ሳምንት በፊት ኦረዲ ሪፖርት አዘጋጅቶ ልኮልናል የተለያዩ አጋር አካላትን ጭምር በማስተባበር የዝግጅት ምራፉ በፍጥነት ተጠናቆ የመማር ማስተማር ስራውን በሚፈለገው ፍጥነት እንዲጀመር ይደረጋል ብለዋል